مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا ومنكم طايح الأعمال. بعلون انجريكا ህፃናት ጋር ለማሳለፍ እዚህ በኢትዮጵያ ቅዱስ ቁርአን ድርጅት ቅዱስ ቁርአን ማህበር በኡመር ኢብኑል ኸጣብ የቁርአን ትምህርት ቤት እንገኛለን። ይህ ኩን ፈያኩን ኩንፈያኩን ያብሩ መስለመናገር የአረፋ ቀን ምንድነው የሚታረደው? የዱበግ የአረፋ ቀን ዶሮ ይታረዳል? አጃይብ በግ መጀመሪያ ዶሮ በግ ነው የሚታረደው። ሰላም 18 ሰነ አዩብ አላህ ሰላም ያስፈንባቸውና በሽታቸው 18 አመት ቆየ። وهو صابر لم يعترض على الله ولم يتسخط الناسን ተጋስ ይሆኑ አላህ ላይ ያልተቃወሙም ቅርም አልተሰኙም። الناس الى الاسلام والى عباده الله ወአየቱርኩ ኢባደተ ላውሳን ነብይ ላሁድ ያላ ሰላም ይስፈንባቸውና ሰውተን ወደ እስላም አላህን መገዛት ጣውተን እንዲታው ተጣሩ። የሐሩን ቲዩብ ተከታታዮች በሙሉ በመጀመሪያ እንኳን ለ1438ኛው የኢደል አድሃ በዓል አላህ እንኳን በሰላም አደረሳችሁ እያለን ዛሬ እንግዲህ ታላቁ ነብይ የሚያሳልፉት የነበረው ከየቲሞች ጋር ከሚስኪኖች ጋር ነውና እኛም አላህ ይሄን ትልቅ ድል ወፍቆን በዛሬው ቀን እኛ ያገኘናቸው ከምንላቸው ከ125 ወላጆችና ልጆች ጋር የኢድ ፕሮግራም እናቀርባለን። بسم الله الرحمن الرحيم نحمده ونصلي على رسوله الكريم صلوات ربي وسلامه عليه السلام عليكم ورحمة الله وبركاته ودنا يتكبراتشو مسلم وندموچنا هاتوچي እንደሚታወቀው ለ1438ኛው የኢድ አድሃ በዓልን በማስመልከት ይህ በዓል ምስኪኖችን ችግረኞችን ደሃዎችን አቅመ ደካማዎችን የምናይበት የምንተሳሰብበትና እንደዚሁም በዒባዳና በዚክር የምናሳልፈበት እንደሚታወቀው ኢድ አድሃ አያሙል ተሽሪቅ አያሙል አክሊ ወሽርብ በኢስላም ላይ 5 ቀኖችን መጾም የተከለከለበት ቀኖች ናቸው። ሁለቱ ዒዶችና 3ቱ ከዒድ በኋላ ያሉ ቀናቶች እነዚህን ቀን መጾም የማይገባ መብላትና መጠጣት መደሰት ስንደሰት ደግሞ አላህ Subhanahu Wa Ta'ala አስተውሰን ምስኪኖችንም ችግረኞችንም አይተን እንድናሳልፍ በሚያስመለክት ነገሮችን ሁሉ አስበን ይሄንን የበዓሉን ቀን ከምስኪኖችና ከችግረኞች ጋር እንድናሳልፍ በማሰብ ሰደቃ በሚል ርዕስ ላይ በሐሩን ቲዩብ ለየት ያለ የበዓል ፕሮግራም ስለተዘጋጀ እንዲሁ ጋብዣችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንረዳዳ ባንድነት ቆመን ለተቸገሩት ላይታሞች ደርሰን አይዞን ያለን እናስናናቸው እናስናናቸው እኛው ወንድነት እናከዓይ
عيد مبارك عيد عيد مبارك عيد تقبل الله منا ومنكم طايح اللعبة.